አካባቢ ዛሬ ዞር እያለ ነው። በአሁኑ ሰዓት ደግሞ እዚህ ቶሮንቶ በብሎክ ስትሬት ዌስት ላይ የሚገኘው ሲምፕና ጆኒባ ከማናጀሩ ጋር እዚህ አብረን ቁጭ ብለን ለአጭር ደቂቃ እየተወያየን በጆኒ ወይ ደግሞ የቤቱ ባለቤት ማይክ ዘውዴ ይባላል። ማይክ አመሰግናለሁ ፈቃደኛ ስለሆነ። እንዴት ሆነ? እንዴት አከበራችሁ? 2020 እንዴት ተቀበላችሁ? የተሳካው አካሂደዋል። በጣም ደስ ተሰማሩ ደስ ነበር። እኛ በጣም ደስ ሆና ተሰሙ ማለት ነው። በጣም አመሰግናለሁ ደስ ባልተበሄዱ እንግዲህ ደስ አመሰግናለሁ። እንግዲህ አሁን 2020 ላይ ነው የምንገኘው። ተመልካቾቻችን ዛሬ ጃንዋሪ 4 ነው 2020 ነው። 2019 ቤት ነበረ የስራ ማጠቃለ ሬስቶራንት አጠቃላይ ሰክሰስፉ ነበራችሁ ማለት ነው። አመሰግናለሁ። እንግዲህ የፊታችን ማክሰኞ የኢትዮጵያ ገና ይከበራል። ተዘጋጅታችኋል? ተዘጋጅተናል። እኛ ሁሌ በእኛ ብቻ አይደለም እንኳን ደረብ እናከባለን። በተለየ ሁኔታ በሀገራችን በዚህ ሀገር በሚፈቅደው እንደ ሀገራችን በመሰለኝ ነገር ለማቆየት እንጥራለን። እንደ ሀገራችን ባይሆን እንደ ሀገራችን የሚሰሩ ነገር እያደረግን መሳተፍ ይችላል። ማክስ ሰኞ ዕለት ማታ ጾሙ ከተመጣ በኋላ ግብዣ እንደጠራችሁ ሰምተናል። ሰኞ ዕለት ማታ ሰኞና ማክሰኞ ዲጄ ነው ዲጄ ይኖረናል። ሰኞ ብዙ ሰው እንኳን ቻዎች ነው የሚሄደው ሰው ሰው ይኖረናል። አይቲንግ ማይጾሙ ነው የሚመጣው ብለን እናስባለን። ማክሰኞ ግን በስነ ስርዓት ቡናችን ፍልሰን ሻ ከምሳቸው ሰው በደንብ በስነ ስርዓት እንደ ሀገራችን ዳቧችን ስል ነው። ስለዚህ በመጨረሻ በዚህ በካናዳ ላሉ ኢትዮጵያ ላሉ አመሰግናለሁ። ተመልካቾቻችን እንግዲህ ከጆኒባ ባለቤት ጋር ከአቶ ማይክ ዘውዴ ጋር ያደረግነው አጭር ቆይታ በዚህ እናጠቃልላለን። እኛም በአንድ ላይ መጪ አመት ዚ ዓመት ጋያ ለአንተም والله